بأيني ببرتو هجيا يوت النجار لأن أنت كفلة شوالو إثيوبيا أن تملكتو بدم بدرجاتشيو. عند سلكات السرقم عند سو تجفتو على الدكة. برنامج بتلي بتلي إثيوبيان بتعود جسيلين يعني. أنا اللي أنا اللي هساكل. إرترا هيجي يا يوت فكرنا سلامنا. شك شك إلا نزل نزل إلا نترك إلا توكس إلا أنا سايكرو مجات أنا توت ميت أبو أنا كاراس بيتولو متو بجاري يتجفو كتموان سيزورو نبر أنا كهز بوغار نين يالوت إرترا منك سراوني سرال شابيان بتعام أدرجي دقفالو بك يمتشن يال شابيان قالك نعم كي إرتراغان يا درجات شغل النجار ماشيم يمن رساو نجار الله سلام أنا أستلين بمن لو علمت جنو يا هليتا عند ريس بوتشن دمنا الله شو هليتا عند عرض نتر تجمرال بلاي من قشانين كأديس أبابا إثيوبيا كبراتنا كبران يا هلا تا عند بس سبوق زاري عند برنامج جلاتو كربالو. يي برنامج مات أنا تناو باللفو. يي إرتران سلاس هولتين يا متين أنا تبال ماكبر نينا ماكي. إرترا أسمر عند تجيني توك آل جيك بتأم أصدنا كي جزي نداس هلفن بترجع جامي نكران أشوال. زاري لايدا جمو إرترا أسمر أبانا برد جزي نينا ماكي. ب أسمر غودانا وش لي. إرتراويان ناتو تشاتشين أباتو تشاتشين هتو تشاتشين نا وندمو تشاتشين انديت هادرغو سيك أبالون اندنا برا فقرات شون انديت سياسايون اندنا برا انديت عقفون سيسمون اندنا برا يمياساي پروغرامنو زاري لنانتا من ناكر بلاتشو إن پروغرام بتلي بتلي إتوبياويان بتايوت دسي لنجال إن پروغرام إتوبياويان بتايوت በጣም ደስ የሚለኝ እነሱ ለመናገር ምክንያቱም ስለ አስመራ ወይንም ስለ ጠቅላላው ኤርትራ ላለፉት በርካታ አመታት ሲወራ የነበረው ነገር እዚ በቲፒኤልኤፍ መጥፎ መጥፎ ነገር ነበር አስመራ ከተማ እንደማይመስል ህዝብ እንደሌለው
ጎዳናው ባዶ እንደሆነ መኪና እንደሌለው ምግብ እንደሌለው ምንም ነገር እንደሌለው ዱቄት የሆነ ከተማ ተደርጎ ነበር የሚነገረው በተለይ ስለ አስመራ አስመራ በአይኔ በብረቱ ሄጅ ያየሁት ነገር ለእናንተ አካፍላችኋለሁ ኢትዮጵያውያን ተመልከቱ በደንብ አድርጋችሁ እዩ ማየት ጥሩ ነው በተደጋጋሚ ስለ ኤርትራ ስለ አስመራ የተወሩ ወሬዎች ሁሉ 100% ውሸት ናቸው እነቱን ልንገራችሁ እኔ በአንድ አመት ውስጥ 4 ጊዜ ሄጃለሁ ኤርትራ 4 ጊዜ ደጋውን ማይቻለው ቆላውን ማይቻለው ወይና ደጋውን ማይቻለው ኤርትራ በጣም ቆንጆ ሀገር ነው እንግዲህ ዛሬ የምናሳያችሁ አስመራ ከተማ ውስጥ እንዴት አድርገው ወንድሞቻችን እህቶቻችን አባቶቻችን እናቶቻችን አቅፈው ሲስሙን እኔና ማኪን የሚያሳይ ፕሮግራም ነው ይሄንን ፕሮግራም በተለይ ኢትዮጵያውያን ብታዩት ደስ ይለኛል ኤርትራውያንም ያው የናንተ ስለሆነ ብታዩትም ደስ ይለኛል የራሳችሁ ስለሆነ ማለት ነው ክብራትና ክብራን እንግዲህ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ኤርትራ ሄጄ ያየሁት ፍቅርን ነው ሰላምን ነው ጭቅጭቅ የለ ንዝንዝ የለ ንትርክ የለ ቶክስ የለ በቃ ሰላም ነው ሁሉም ከአውሮፓ ከአሜሪካ የመጣው ህዝብ ተቀላላ ከተማዋም ገጠሩን በተሄዱ ሲዝናና ያገር ፍቅር ስሜቱን ሲያጣጥም ነው የምታዩት እንደዚህ ንዝንዝና ጭቅጭቅ የሌለበት ሀገር ነው ስለዚህ ይሄ አስመራ ጎዳና ላይ የምታዩት ህዝብ ሁሉ ያለ ፖሊስ ያለ ጥበቃ እያንዳንዱ ህዝቡ ራሱን ስለሚጠብቅ ሀገሩን ስለሚወድ ያለ አንድ ኮሽታ በፖሊስ ሪፖርት ማለት ነው በአስመራ ጎዳናዎች ላይ አይታችኋል ይሄ ሁሉ መኪና ለመኪና ዝግ ነበር መንገዱ በዚህ ሁሉ መሃል አንድ የፖሊስ ሪፖርት አልገጠመም አንድ ስልክ አልተሰረቀም አንድ ሰው ተገፍቶ አልወደቀም ይሄ ጎዳና ሀርነት ይባላል ካቴድራል ፍል ለፊት ያለው መንገድ ማለት ነው ህፃናት ሳይቀሩ መጫት ህፃናት ጡት የሚጠቡ ህፃናት ካራስ ቤት ሁሉ መጥተው በጋሪ እየተገፉ ከተማዋን ሲዞሩ ነበር ባይኔ ያየው ስለዚህ ያሳዩኝ ፍቅር በተለይ እኔ ኢትዮጵያዊ እንደመሆነ የመጠን ኢትዮጵያውያን አይታችሁ ነገ ኤርትራ ለመጎብኘት እንድትወስኑ የሚያደርጋችሁ ቪዲዮ ስለሆነ ይሄንን ቪዲዮ እንድትከታተሉት አስቀድሜ ጋብዛለሁ እኔና ማኪ ኤርትራውያን ያደረጋችሁልን ነገር መቼም የምንረሳው ነገር አይደለም በዚህ አጋጣሚ በላይ መንገሻን የኤርትራ መንግስት ተከፋይ ነው የምትሉ ካላችሁ እኔ ኤርትራውያን እያንዳንዱ ኤርትራዊ ለኔ ያላደረገልኝ ነገር የለም የኤርትራ መንግስት ተውት በቃ እኔ ከህዝቡ ጋር ነኝ ያለሁት ኤርትራ መንግስት ስራውን ይሰራል ሻቢያን በጣም አድርጌ እደግፋለሁ በቃ ይመቸኛል ሻቢያ አለቀ ሻቢያ ይከፍላል እንደምትሉኝ አቃለሁ አያገባኝም ሻቢያ ወንድ ነው የምስራቅ አፍሪካ ጀግኖች ናቸው ሻቢያዎች አራት ነጥብ ክብራትና ክብራን እንግዲህ ፕሮግራሙን እንድትከታተሉ አስቀድሜ ጋብዛለሁ እግዚአብሔር ኢትዮጵያንና ኤርትራን ይባርክ
فيديو بلا نسنا تشو سيدون نسينا فيديو Thank you.
Thank you.